የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። ለዚህ ቻናል አዲስ የሆናችሁ ሰብስክራይብ አድርጉ። ሰብስክራይብ አድርጋችሁ የምትከታተሉ ከልብ አመሰግናለሁ። እንግዲህ እህታችን ዋንቲያ ሰሞኑን በጣም መነጋገሪያ ሆናለች ማለት ነው እና ቲክቶክ ላይ አክት በምታደርግባቸው ዘፈን ብዙ ሰዎችን አስቆጥተዋል ማለት ነው። ይህም ደግሞ ህዝቡም የተቆጣበት ምክንያት ከእድሜዋ ጋር የማይሄድ ዘፈን ስለሆነ እና እንደውም ደግሞ ከዚህ በፊት ተደፍራ ስለነበረ ደፍራ ነው ወይስ ተደፍራ ነው የሚሉም አሉ። ማለት ከዚህ በፊት ጉዳት ከደረሰባት እንደዚህ አይነት ነገርን አታደርግም ከሚለው ተነስቶ ነው እንደዛ ሌሎች የቻሉ። እነሱም ለክፋት አይደለም አስተያየት የሰጡት እና መጥፎ ቦታ እንዳትገኝ ትናንትና የነበረው የነበረችበትን ህይወት ዛሬም ደግማ እንዳትኖር እና ልጇም ሆነ እሷ ጥሩ ህይወት እንዲኖሩ ስለተፈለገ ነው እንደዛ ስመክሯት የነበረ። እሷም ደግሞ ከዛ ይመስለኛል እንግዲህ ተጸጽታ እሷም ይቅርታ ብላለች። ማለት ሰው ሆኖ የማይሳሳት የለም እና አንዳንድ ነገሮች ማለት መስሎ ልናደርገው እንችላለን። ለእኛ ትክክል ሊሆን ይችላል በወቅቱ እና ሊያስደስትንም ይችላል የምናደርገው ነገር እና ሌላ ሰው ግን ሊያስቀይምም ይችላል። ሰዎች ደግሞ እኛ በምናደርገው ድርጊት እኛ ጥሩ ነው ብለን ተደስተን ያደረግነው ነገር ሌላ ሰው ጋር መጥፎ ሆኖ ሊታይ ይችላል ማለት ነው እና የሁሉም አስተሳሰብ በጣም የተለያየ ነው እና ዛሬም እሷም የሚደግፏት አሉ፣ መልሶ ደግሞ እሷም የሚቆጧት አሉ። ለምን ብሬን አወጣው በእሷ የሚሉም አሉ ማለት ነው እና ማለት እስተረዳ ድረስ አንድ ሰው እቺ ልጅ እስታሁን ያለችበት በእርግጥ የምታደርገው ነገር ቲክቶክ ላይ በእርግጥ ትክክል ባይሆንም መክረው እቺ ልጅ መመለስ ይቻላል ብዬ ነው የማስበው እንጂ በመስደብ ወይም ደግሞ ለምን ረዳዋት ትናንትና ብሎ መናገሩ ጥቅም አለው ብዬ እኔ አላስብም። እሷም ከዛ ይመስለኛል እና ህዝቡን ይቅርታ ጠይቃ ይሄን ቪዲዮ እንደዚህ የሰራችው። ይሄም ስታደርግ ደግሞ አንዳንድ ጥያቄዎች አለ፣ አንዳንድ የምናገሩ ሰዎችም አሉ እዚህ ላይም እና እዚህ ላይ እንግዲህ የጎዳና ላይ ያሉትን ልጆች ሰብስባ አቅሟ በቻለ ነገር እየረዳች ነው ያለችው። በጣም ደስ የሚል ነገር ነው ማለት ነው እና ሰው ለመርዳት ሰው መሆን በቂ ነው። ብዙ ብር ስላላትም አይደለም ስላለውም አይደለም፣ አንድ ሰው ብር ተርፎትም አይደለም ሰው ልጅ የምረዳው እና ካለው ነገር ላይ ነው የተራበውን ሰው የተቸገረውን ሰው ለመርዳት የምሞክረው እንጂ ብር ስለተረፈው ወይም ደግሞ ሀብታም ስለሆነ የራሱን ብር የሚያደርግበት ቦታ ስላጣ አይደለም ብዬ ነው የማስበው። ስጀመር ደግሞ እዚህ ላይ እያደረገች ያለችው ውሃና ብስኩት ነበረ ስትሰጥ የነበረው። ህዝብ ለአንቺ የሰበሰቡን ብር ነው ዛሬ እንደዚህ ሜዳ ላይ ወጥተሽ የምበትኝው የሚለዋትም አሉ ማለት ነው እና ተቸግራ ስለነበረ ከችግር ውስጥ ስለወጣች ተርባም ብዙ ነገር ሆና ጎዳና ላይ ወጥታ ስለነበረ ለዛም ነው እሷም እንደተናገረችው እኔም ከዚህ በፊት ይሄን ህይወት ኖሬያለሁ ነው ያለችው። እና እውነት ነው ሰው ከዚህ በፊት ተቸግሮ ከነበረ የሚረሳ አለ። ስጀመር እኔ በጣም ነው ያደነኳት እዚህ ላይ እና የትናንትና የወጣበት ነገርን የሚረሳ ሰው አለ? አረሳችሁ? እንደ እሷ ትናንትና መንገድ ላይ የነበሩ ሰዎች ናቸው ዛሬ ያስታወሰቻቸው እና ይሄ ራሱ ትልቅ ነገር ነው ብዬ ነው የማስበው እኔ በልጅነት አይምሮዋ ማለት ነው። በእርግጥ ሰው እድሜ ትንሽ ስለሆነ አይደለም ማሰብ የሚችለው መስራት የሚችለው እና ዋና አስተሳሰብ ነው። አሁን ብዙ ጊዜ ትንሽ ልጆች ሆኖ ከትልቅ በላይ ከትልቅ ሰዎች በላይ የሚያስቡ ልጆች አሉ። በቃ ማለት እድሜያቸው ራሱ መጠራጠር ምንደርስ ደረጃ የምንደርስበት ጊዜ አለና እድሜ ይወስናል ብዬ እኔ አላስብም። እዚ ጋ ደግሞ ብር ላንቺ የተሰበሰቡን ህዝብ ላንቺ ብር የሰበሰቡን ነው ዛሬ እየበተነች ያለችው የሚሉም አሉ። ይህም ደግሞ ለክፋት አይደለም ህዝቡም እሷ ትልቅ ቦታ እንድትደርስ የራሷ ስራ እንድኖራት ነው ብዬ ነው የማስበው። እንግዲህ ትልቅ ቦታ ደርሳ የራሷን ስራ ጀምራ
እሷም ሆነ ልጇ ትልቅ ቦታ ደርሶ ማየት ሁላችንም የምንፈልገው ነገር ነው ብዬ ነው የማስበው። መቼም ትናንትና የነበረችበትን ሕይወት ዛሬ ደግማ ትኖራለች ካሁን በኋላ ብዬ እኔ አላስብም። በእርግጥ ይሄን ብርም ደግሞ ካልሰራችበት ብር ምን ጊዜ እንደሚጠፋ አይታወቅም። የኑሮ ውድነት አለ ታውቃላችሁ ኢትዮጵያ ውስጥ እና የተቀመጠ ብር እኔ በእኔ አስተሳሰብ ዋጋ አለው ብዬ እኔ አላስብም። ምክንያቱም የምንገዛው ነገሮች በየቀኑ እየጨመረ ስለሆነ የተቀመጠ ብር ይሄን አክልም ፋይዳ የለውም። ግን ስሰራበት ደግሞ ያን ብር እየተካች ትሄዳለች እና ብትሰራበት መልካም ነው። ዛሬ ብዙ እዚህ ቪዲዮ ላይ ራሱ በሶስት ካሜራን ነው የምትቀረጸው እና ከኋላ ስንሾካሾኩ ስማሉ እና ትናንትና ከጎና ያልነበረ ሰዎችም ያው ሊቀርቧት ይችላሉ። ዛሬ ስላላት ስለተለወጠ ታዋቂ ስለሆነች ማለት ነው። እና ሰምታችሁ ከሆነ በአባቷም ያለ አለ እና የሬሳ ሳጥን ልላክ ያለ ጊዜ አለ። ያ ጊዜ አልፎ በዚህ ደረጃ ላይ መድረሷ እኔ እጅግ በጣም ነው ደስ ያለኝ። እና ብዙ ጊዜ ሰዎች ሰው ሲቸገር ከሰው ጎን የሚቆም ጥቂት ሰው ነው። ሰው ደግሞ ተለውጦ ሲያገኙ ብዙ ወዳጅ ይኖረዋል። እና ከዙራችሁ ብዙ ነገሮችን ልታውቁ ትችላላችሁ። እርግጥ ሰው ሲቸገር ብዙ ሰው ርቀዋል። ዛሬ ላይ አክስት ተብዬዋም ምን ተብዬዋም እኔ እንጃ፣ እኔ በፊት አላቅም፣ ብቻ ዛሬ ላይ ግን ዘመድ ይበዛል ማለት ነው። ሆኖም ግን ጠንክራ ሰርታ ትልቅ ቦታ ደርሳ እኛም ማየት እንፈልጋለን። ሴት ልጅ ነች፣ እንዲሁም ደግሞ የልጅ እናት ነች። የልጅ ኃላፊነት የሚያለባት ልጅ ነች እና እንደዛ ነው። ቲክቶክ ላይ መታለች እንግዲህ ዩቲብ ከፍታ ብትሰራ መልካም ነው ብዬ አስባለሁ። እኔ እንጃ፣ እኔ ቲክቶክ ልከፍላትም ላይ ከፍላትም ይችላል፣ ግን ዩቲብ ብትከፍት ዩቲብ ላይ በእርግጥ ይከፈልላታል። እዛ ላይ ጥሩ ስራ መስራትም ትችላለች ብዬ አስባለሁ። ብዙ የሚሰራ ስራ አለ ማለት ኢትዮጵያ ውስጥ ሆኖ ብዙ ነገሮችን መስራት ትችላለች። የሰው ሰዎች ይወዷታል። ቲክቶክ ላይ ራሱ በጣም ፎሎ ብዙ ፎሎ ያላት ልጅ ነች እና በቅርብ ጊዜ መታ ነው ዩቲብ ብትከፍት ኮሜንት የሚሰጡ ሰዎችን ባይሰድቧት መልካም ነው ብዬ ነው ማስቦኔ። ና ማለት ስድብ ሰው ልጅ ሊያስተካክለው ሊያርሙ አይችልም። እና ያ ሰው ከሷ ተሽሎ ተሽዬ አስባለሁ ከሷ በላይ አስባለሁ የሚል ከሆነ ስድብን ሳይሆን ምክር ነው የሚያስፈልጋት። ና እንደዚህ አድርጌ ብሎ ብመክሯት እች ልጅ በእርግጠኝነት ትስተካከላለች ብዬ አስባለሁ። ስለሰደቧት ትናንትና ባደረጉላት ነገር ደግሞ ዛሬ የሚጸጸቱ ከሆነ እቺ ልጅም አእምሮዋ ሊጎዷት ይችላሉ እንጂ ሊጠቅሟት አይችሉም ብዬ አስባለሁ። አንዴ ወደው ፈቅደው እስተረዱ ድረስ ዛሬ በእርግጥ ጨፈረች እንደዚህ ሆነች እንጂ መጥፎ ነገርም አደረገች ብዬ እኔ አላስብም። ልጅነትም ሊሆን ይችላል እሷ ስላስደሰታትም ነው ያደረገችው እንጂ ይሄን አክልስ ቢናስቀይማል ብላ ያደረገችው ነገር አይመስለኝም ማለት ነው። እና በእኔ አስተሳሰብ ነው እንግዲህ